زاريو مراغ راتشن بغراتشن إثيوبيا تعلق انقدا عجنتنا الزاري بسمين أمريكا يمتو انهم عبات عبات جيس اللاسي مزقبو يبالالو عبات جيس اللاسي مزقبو بدبرا روحا قدوس لحالي بالا فلفل وكرابية كريستيانات استرادارين اتشو عبات جي مزقبو انقوان لاينا سقا አበቃን እንኳን ወደ ሰሜን አሜሪካ የቴሌቪዥን አገልግሎት ዝግጅት ክፍል በሰላም መጡ። አሜን አመሰግናለሁ። መምህር ሳሙኤል እናንተም እንኳን በሰላም ቆያችሁ። እሺ እንግዲህ አባታችን በዚህ በሰሜን አሜሪካ ስላገኘኖት እድለኞች ነን። ምክንያቱም የቤተ ክርስቲያናችን መቅደስና ቅርስ የሀገራችን ቅርስና የታሪክ ማዕከል የዓለም ቅርስ የሆነው የቅዱስ ላሊበላ ቤተ ክርስቲያን አስተዳዳሪ በመሆኑ ከርሶ በላይ ስለዚህ ታሪካዊና መንፈሳዊ አገልግሎት መስጫ ቦታ ተጠያቂ የለምና ይሄንን እድል በማግኘታችን ደስተኞች ነን። እንግዲህ አባታችን ስለ ቅዱስ ላሊበላ በአካባቢውም ስላለው እንቅስቃሴ አንዳንድ ጥያቄዎችን እናነሳለን። ከዛ በፊት ግን ካነበብኩት አንድ ነገር ላንሳ። ከ1512 እስከ 1518 ዓመተ ምህረት ኢትዮጵያን የጎበኘው ፖርቱጋላዊ ቄስ ፍራንሲስኮ አልፋሬስ ላሊበላን ከጎበኘ በኋላ ጉብኝቱን አስመልክቶ የጻፈው ነበር። ይህ አልፋሬስ የመጀመሪያው አውሮፓዊ ጎብኚ ነው፣ በተለይ የቅዱስ ላሊበላን ውቅር አብያተ ክርስቲያናት በመጎብኘት። አልፋሬስ እንዲህ ይላል፣ ይህንን ላሊበላን ከጎበኘ በኋላ ስለ ቅዱስ ላሊበላ ፍልፍል ውቅር አብያተ ክርስቲያናት ስለ ስራዎቹ ብዙ ብጽፍ የሚያምነኝ ሰው መኖሩ በጣም ያሳስበኛል ያስጨንቀኛልም። እስካሁን ያልኩትን እንኳን ቢሆን ውሸት ነው የሚሉኝ አይጠፉም። የጻፍኩት በሙሉ እውነት ለመሆኑ ግን በሃያሉ እግዚአብሔር ስም እመላለሁ። እንዲያውም ከዚህ በላይ ማለት ይቻላል። ሆኖም በቀጣፊነት ስሜ እንደማይነሳ ተስፋ አደርጋለሁ። ማየት ማመን ነው በማለት ይህ ቱሪስት ስለ ላሊበላ ውቅር አብያተ ክርስቲያናት ያየውን ከትቦ ዛሬ ለታሪክ ምስክርነት ያገለገለ ይገኛልና የቅዱስ ላሊበላ ፍልፍል ውቅር አብያተ ክርስቲያናት ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሁንም መንፈሳዊ አገልግሎት መስጫ ነው፣ መቅደስ ነው፣ ታሪክም ነው፣ ቅርስ ነው። ለኢትዮጵያውያን በሙሉ ደግሞ የታሪክ ማህደር ነው። በተጨማሪም ደግሞ ዓለም ቅርስነቱን በመገንዘብ ታሪካዊ ቅርስ አድርጎ መዝግቦት በዩኔስኮ ብዙ ተመራማሪዎች ብዙ ጎብኚዎች እየመጡ ስለ ቅዱስ ላሊበላ ውቅር አብያተ ክርስቲያናት እያጠኑ እየጸለዩ እንዲሁም ደግሞ ስራዎቹን እያስተዋወቁ ይገኛሉ።
سلازي أباس إنجيس الناسي أرسو يكدوس لالي بلا وكر فلفل أريتا كريستيانات أستداراري اندمو هونو استيسل يكدوس لالي بلا لنا فلفل أريتا كريستيانات أسردون أما سجنالو بسامين أمريكا ማህበረ ቅዱሳን መገናኛ ብዙሃን ማይከል እንዲሁም ይህንን መርሃ ግብር ለምትከታተሉ አድማጭ ተመልካቾች እኔም ቀሲስ እንዳልኸው ያው ቀሲስ አልባሬዝ እንዳለው ነው እኔም ዛሬ በዚህ አጭር ደቂቃ በዚህ ተገኝቼ ማስተላልፈው መልእክት ምናልባትም የቦታውን ታላቅነት በሙሉ መግለጽ አልችልምና ውቅያኖስ ከሆነው የቦታው ታሪክ እንዲሁም በአሁኑ ጊዜ በሀገራችን በዚያም አካባቢ ያለውን ነባራዊ ሁኔታ በዚህ ለመናገር ይሄን ጊዜ ስላገኘው ያመሰገንሁኝ ነገር ግን የምንገልጸው ካለን ጊዜ አንጻር ከረጅሙ ባጭሩ ከብዙ በጥቂቱ ነውና ወደ ላስታ ቅዱስ ላሊበላ ስንሄድ እንግዲህ የመጀመሪያው ይሄ ላስታ ቅዱስ ላሊበላ በሀገራችን የስርወ መንግስት ምስረታ ላይ እንግዲህ ከሰሜን ኢትዮጵያ ከአክሱም ቀጥሎ እንግዲህ ሁለተኛውን የሚይዝ ነው። ሀገራችን ኢትዮጵያ እንደሚታወቀው በህገ ልቡና እግዚአብሔርን የምታወቅ ሀገር ናት። በህገ ኦሪት ደግሞ እንግዲህ ከጥበበኛው ሰሎሞን የሀገራችን ንግስት አዜብ ጥበቡን ለመረዳት ሄዳለች። ከዚያም ቀዳማዊ ምኒልክን ወልዳ ወይም እሱን ጸንሳ መጥታለች። በኋላም ቀዳማዊ ምኒልክ ወደ ኢትዮጵያ እንዲመጣ በእስራኤል ሲጠየቅ ንጉሱ ሰሎሞን ይህን ሲፈቅድ የኔ የባህር ልጅ ነውና ምኒልክ እኔ ልጅን ወደ ኢትዮጵያ መልከውን እናንተም ለልጅ አሽከር አጃቢ እንዲሆኑት ልጆቻችሁን መፍቀድ አለባችሁ ሲላቸው እንግዲህ የሊቀ ካህናቱ ልጅ ደግሞ እኔም መሄድ ከሆነ ታቦተ ጽዮንን ይዤ መሄድ አለብኝ በሚል ለሙሴ እግዚአብሔር የሰጠው የቃል ኪዳን ታቦት እንግዲህ ከክርስቶስ ልደት 1000 ዘመን ቀድሞ ወደ ሀገራችን ወደ ኢትዮጵያ መጣለችና ሰሜን ኢትዮጵያ አክሱም ለመንግስታዊም ሃይማኖታዊም ምስረታ ያው የመጀመሪያውን የሚይዝ ነው። ከሱ ቀጥሎ እንግዲህ ከ10ኛው እስከ 12ኛው መቶ ክፍለ ዘመን ደግሞ ከ920 ጀምሮ የላስታ ተወላጅ ሆነው በዘመኑ የቤተ መንግስት ሰው የነበረ ነው። መራ ተክለ ሃይማኖት ይባላል። በሱ አማካይነት እንግዲህ የንጉሱን የአጼ ድልነአድን ልጅ አክሱማዊቷን በማግባት ከአክሱም ይሄ መንግስታዊ መቀመጫውን ወደ ላስታ ይዞ መጣን ማለት ነው። እና ላስታ በአጠቃላዩ ለ333 አመት የኢትዮጵያ መናገሻ ከተማ ነበረች። ከዚያ ቀጥሎ ወደ ሸዋ ከዚያ ወደ ጎንደር እንግዲህ በሀገራችን አራት ታላላቅ መንበረ መንግስቶች አሉ ስንል ከአክሱም ቀጥሎ ሁለተኛው የላስታ ወይም ላሊበላ አካባቢው ነው።
كنزيه بزيه بسوس متو سلاسة سوست أمتات وست أسر عند لاستا نجستات ويميزا قوي نجستات بالالو واغنى لاستا عند قوام قاسل هنا بزيه أسر عند نجستات هالو كأسر عند دقمو أرادتو دقمو قدسان نجستات ناچو نزهم مجمعرية وقدس مرحان كرستوس نو ሁለተኛው ቅዱስ ገብረ ማርያም በሶስተኛ ደረጃ በመንግስት ቅዱስ ላሊበላ አራተኛው ቅዱስ ናኩቶላ በመጨረሻ እንግዲህ የቅዱስ ላሊበላ ልጅ ቅዱስ ንጉስ ይትባረክ ላይ ነው እንግዲህ እንደገና ከላስታ ወደ ሸዋ የመጣው ስርወ መንግስቱና እንግዲህ እነዚህ ቤተሰቦች ናቸው ያንድ የመራ ተክለ ሃይማኖት ልጆች ያንድ ቤተሰብ ልጆች ናቸው የመራ ተክለ ሃይማኖት ልጆች ከሆኑት ጠንጠው ደም ግርማ ስዩም እና ዛን ስዩም የሚባሉት እነዚህ ሶስት ወንድማማቾች ግርማ ስዩም የኢምርሃነ ክርስቶስ አባት ነው ዛን ስዩም ደግሞ የቅዱስ ላሊበላና የቅዱስ ገብረ ማርያም ሐርቤ አባት ነው ጠንጠው ደግሞ ያቡን አሮን አያት ነው ማለት ነው በአጠቃላይ እንደዚህ ዛካብ ያሉትን ታሪካዊ ቦታዎች ለመጎብኘት ወይም ለመተረክ የመጀመሪያው ይሄን መረዳት አስፈልጊ ስለሆነ እንግዲህ የአካባቢው ከሃይማኖታዊ ፋይዳው ባሻገር እነዚህ ሃያላን ነገስታት የነበሩበት መናገሻ ቦታ ነው እንግዲህ ላስታ ላሊበላ ይሄ ማለት ኢትዮጵያን እንግዲህ በዚያን ጊዜ ወደ ውሃል ተመለሰን ስናይ በሰሜን እንግዲህ እስከ የመን ድረስ በምዕራብ ሱዳን በዚህም እንግዲህ እስከ ኬንያ ጅቡቲ እነዚህ ሁሉ ሰፋ ያለ ግዛት የነበራትና ለምሳሌ የቅዱስ ምርሃነ ክርስቶስ አብያተ ክርስቲያናት ያው ከዋሻ ከኋላ የታነጸ ቤተ ክርስቲያን ነው የሱ እንጨቱ የመጣው ከሊባኖስ ነው ይላል እንግዲህ ከቤሩት ይዛን ጊዜ ከኢትዮጵያ ጉረቤት የሆኑ አገሮች ያግዙ ይረዱ እንደነበረ እዚህ ላይ እና ያለን ማለት ነውና ከግብጽም ጋራ የነበረው ግንኙነት እጅግ በጣም ቅርበት ያለው መንፈሳዊ ግንኙነት የነበረበት ነው የአጼ ገብረ ማርያም ወይም ሐርቤን ስንመለከት ደግሞ በዚህ በ10ኛው መቶ ክፍለ ዘመን እኛ ሁላችንም ክርስቶስን እኩል ከተቀበልን ለምንድነው ከግብጻውያን አባቶች የሚመጡልን እኛው ለራሳችን ቋንቋችን ባህላችን የሚያውቁ አባቶቻችን ሊቃውንቶቻችን ተሹመው ጳጳስ መሆን ለምንድነው የማይችሉ ብሎ ጥያቄ ያነሳ ያቀረበ እንዳውም ይህ ካልሆነ አባይን ገድባለሁ ብሎ የተከራከረ እነዚህ አይነት የማይረሱ የማይዘነጉ እንግዲህ ተምኔቱ በዚህ በ20ኛው የተፈጸመበት መሪዎች ከሱ ባለፈ ደግሞ ለእያንዳንዳቸው እንግዲህ የነ ቅዱስ ምርሃነ ክርስቶስ የነ ቅዱስ ላሊበላን አብያተ ክርስቲያናት ስናይ ደግሞ ከሃይማኖታዊ ፋይዳው ባሻገር አገራዊ ዓለም አቀፍ ውቅና ያገኘንበት አካባቢ ነው ማለት ነው። ቅዱስ ላሊበላ መቼ ነው የአብያተ ክርስቲያናቱን ስራ የጀመረው የተገኘ መረጃ የሚያሳየው መቼ ነው? እንግዲህ አባተ ክርስቲያናቱ የመታነጽ የጀመሩት እንግዲህ ጻድቁ ቅዱስ ላሊበላ አባቱ ዛንስዩን እናቱ ኬሮርና ትባላለች የአገው መኳንንት ልጅ ናት አባቱ ንጉስ ነው ትልቁ ወንድሙ ቅዱስ ገብረ ማርያም ነው እሱ የተወለደው ቅዱስ ላሊበላ በ
1101 بتولد جزي ملايك بنب أمثال أفون كبوت نجح نب مسلو كبوت سلايج بأغوينيا قوانقوا يهو لال نب ويم مار مالت سلوانا لجي مار يبالال ويم نب يبالال ستل لال يبالا يميلو سيامي وطولتان سمى منغستو غبرا مسكال نو يمي بالو ይሄ እንግዲህ በህፃንነቱ እነዚህን ወጭ መስለው መላእክት መከበቡ ካደገ በኋላ በብዙ ህዝብ የሚታጀብ ለብዙዎች ምክንያት የሚሆን መሆኑን ያመለክታል እና እንግዲህ በተወለደ በ57 አመቱ በ11 57 ነው እንግዲህ ቅዱስ ላሊበላ በደብረ ሮሃ የነገሰው በነገሰ በ10 አመቱ ነው ጀመረ የሚለው አብያተ ክርስቲያናቱን መፈልፈል በአጠቃላይ እንግዲህ ገርሉ እንደሚለው ወደ 23 አመት ጨርሶበታል ነው የሚለው ነገር ግን ከመንገሱ በፊት ደግሞ በተለያየው አካባቢዎች በመላው ኢትዮጵያ ማለት ይቻላል በትምርት ቤትም የቀደመው ዕውቀት እንግዲህ እንደዛሬው ያለ ዘመናዊ ትምርት አልነበረምና ትምርት ቤቶቹ በዚሁ አብነት ትምርት ቤቶቹ ናቸው የኢትዮጵያ መሰረቶችና በዚያ በሚንቀሳቀስበት ጊዜ እንግዲህ የታነጹ አብያተ ክርስቲያናት በርካታ ከሰባ በላይ የሚሆኑ ነው በሀገሪቱ ያሉት አሁን እነሱ እየተዘጋጁ ነው ለምሳሌ ወደ ጎጃም ስንሄድ ቀደምት ላሊበላ የሚባል ወደ ጎንደር ስንሄድ በርካታ በትግሬ በጣም ብዙ በወሎ እንግዲህ ግሸን ላይ ተጀምሮ የቀረውን ጨምሮ በርካታ አሉ እንዲሁ በሸዋ እና አዳዴ ማርያም እነዚህ ሁሉ የቅዱስ ላሊበላ አብያተ ክርስቲያናት ናቸው ነገር ግን ዓለም የሚያውቃቸው በዩኒስኮ የመጀመሪያ ሆነው የተመዘገቡት በሀገራችን ያው ላስታ ላይ ያሉት እነዚህ 10 ውቅር አብያተ ክርስቲያናት ናቸው ባንድ ላይ ያሉት እነዚህን እንግዲህ ዘመኑ ይሄ ከ 1167 ጀምሮ ነው እንግዲህ እዛ ላይ ያሉት የታነጹት እነዚህን ገርሉ ይናገራል 10 አብያተ ክርስቲያናት ናቸው በአስርቱ ቃላት በአስሩ የዳዊት በገና አውታሮች በአስሩ ዓለመ መላእክት በአስሩ ነገድ እንዲህ የተባሉ ብዙ ትንተና የሚሰጥባቸው የሚተረጎሙ ናቸው በአጠቃላይ የቅዱስ ላሊበላ አብያተ ክርስቲያናት ብሉይና ሐዲስ የሚተረጎምባቸው መጻሕፍት ናቸውና ለመስራት እንግዲህ ምክንያት የሆነው በዚያን ጊዜ ኢትዮጵያውያን ክርስቲያኖች መጽሐፍ ቅዱስን አንብበው ስርዓተ ቤተ ክርስቲያናትን ተምረው በሕግ በስርዓት ኑረው በቤተውናም ሆነው የመጨረሻው ግባቸው ኢየሩሳሌም ሄደው ማየት ነው ኢየሩሳሌም ማለት ደግሞ እንግዲህ የመጀመሪያው የሰው ግንድ አዳም የተፈጠረበት አምላክ ሰው ሆኖ ድህነት ዓለም የተፈጸመበት በዚህ ምክንያት እንግዲህ ክርስቶስ የተጸነሰበት የተወለደበት የተጠመቀበት ዓለምን ለማዳን የተሰቀለባቸው እነዚህ ቅዱሳት ቦታዎችን ማየት መጎብኘት የብዙዎቹ ክርስቲያኖች ፍላጎት ነው በዚህ ምድር አንድ ክርስቲያን ምን ትፈልጋለህ በዚህ ምድር ማየት ከመትፈልገው ይባል ኢየሩሳሌም ማየት ነው የሚለውና በዚህ ምክንያት ብዙ ባህታውያን ክርስቲያኖች አባቶች እናቶች ወደ ኢየሩሳሌም ጉዞ ያደርጉ ነበር በተለይ ደግሞ ይሄ ከ10ኛው ጀምሮ ያለው ደግሞ ይሄ የመስቀል ጦርነት የነበረበት
አረቦች እስልምናው በጣም እንትን ያለበት እንቅስቃሴ የነበረበትና መንገዶች የሚዘጉበት ከዚህ አልፎ ደግሞ ብዙዎቹ መንገዱን ስለማያውቁትና በቂ መረጃ ስለሌላቸው በቂም ስንቅ ስለማይኖር በመንገድ ላይ በረሃብ በጥም በአውሬ እንዲሁም በቀን ሐሩር የሚሞቱ ስለነበሩ ወደ እግዚአብሔር ያመለከተው ለአንተ የሚሳን ይሄልምና ሀገራችን ኢትዮጵያን ያንተ አድርገህ መርጣታል ሀገረ እግዚአብሔር ናት ስለዚህ ኢየሩሳሌምን እዚህ ኢትዮጵያ ላይ አድርግልኝ ብሎ ወደ እግዚአብሔር ለምኗል ማለት ነው በዚህ ምክንያት እግዚአብሔር ኢየሩሳሌምን ኢትዮጵያ እንድትሆንና ብዙ ምእመናን እስከ ዕለተ ምጽአት ድረስ ወልድ ዋህድ እያሉ የሚኖሩ አማኞች ያሏት ሀገር ስለሆነች እግዚአብሔር እንግዲህ ለሶስት ቀን በምክንያት እንደሞተ ሳይበድን እንደ ሕያው ሳይንቀሳቀስ ሶስት ቀን በተመስጦ ሆኖ ነው ይህንን እነዚህን አብያተ ክርስቲያናት ያያቸው እንግዲህ እግዚአብሔር ለወዳጆቹ ለሙሴ ሕገ ኦሪትን ሲያጽፈው የመጀመሪያው በደብረ ሲና ላይ የቆያቸው የሶስት ቀን ቆይታዎች ናቸው። እዝራም እንደዚሁ 46ቱ መጻሕፍት ሲያጽፍ የመጀመሪያው ከእግዚአብሔር ጋር የተገናኙአቸው የተወሰኑ ቀኖች ናቸው። ከዚያ በኋላ በማጻፍ ነው ጊዜውን የጨረሰው። እና ለቅዱስ ላሊበላም እንግዲህ እንደ ሙሴ እንደ እዝራ በአይምሮ ላይ እነዚህን አብያተ ክርስቲያናት እንዴት መስራት እንዳለበት ከላይ ወደታች በአይምሮ ጽፎበታል። ሶስት ቀን በተደሞ በተመስጦ ምክንያቱ ምንድነው የሆነው ይና አንዲት ቤተሰብ የምትሆን እንዳውም ያባቱ ልጅ ናት ይላንገሉ ቅናት ክፉ መንፈስ አድሮባት ከሚመገበው ምግብ ላይ የማይሆን ነገር አድርጋ ሰጥታዋለች እና ደቀ መዝሙር አለው የሚበላውን እየቀመሰ የሚሰጠው ወይ ምግብ የሚያዘጋጅለትና እሱ መጀመሪያ ምግቡን ሲቀምስ በጣም ኃይለኛ መድኃኒት ስለነበረ በውስጡ የተደረገበት ያስታውከውና ይወድቃል ይሞታል። እንደገና ደግሞ የሱን ቱኪያውን ደግሞ ውሻው ይበላና ደግሞ ውሻው ይሞታል። እነዚህ ሁለት ፍጥረታት የሞቱ በእኔ ምክንያት ነው፣ ይሄ የተዘጋጀ ለኔ ነው፣ ስለዚህ እነሱ ሙተው እኔ መኖር የለብኝም ብሎ ያንን መርዝ መልሶ ይጠጣዋል። ነገር ግን እግዚአብሔር ለሚያምኑ መርዝም እንኳን ቢጠጡ ባውን ግንጡን ቢረግጡ ምንም ይጎዳቸው የለም ያለ ስለሆነ እሱ ሞት አላደረሰበትም ማለት ነው። በዚህ ተመስጦ ግን ራሱን አሳልፎ ስለሰጠ ይህንን ምስጢር አይቶ ነው እንግዲህ ቅዱስ ላሊበላ እነዚህን አብያተ ክርስቲያናት ዋናው መሰረታዊ ምክንያታቸው ለመታነጽ ኢየሩሳሌምን እዚሁ ማድረግ እንኳን በቀድሞ ይቅርና አሁንም እንኳ ሁሉም ሰው ወደ ኢየሩሳሌም ይሄድ ቢባል የሚሄደው ውስን ሰው ነው፣ ገንዘብ ያለው ወይም አቅም ያላቸው ሰዎች ናቸው። አሁን ግን ኢየሩሳሌም መሄድ የማይችሉ በቀላሉ ቅዱስ ላሊበላ አደርሰው ኢየሩሳሌም ያሉ መካናትን መጎብኘት እንደቻሉ ይቆጠርላቸዋል ማለት ነው። ከዚህ የተነሳ የቦታዎቹ ስያሜ ራሱ ኢየሩሳሌምን ነው የሚያመለክቱ። የተጸነሰበት ናዝሬት የሚባል አለ፣ የተወለደበት ቤተልሔም የሚባል ጎል አለ፣ የተጠመቀበት ዮርዳኖስ የሚባል አለ፣ ምስጢረ መለኮት የገለጸበት ደብረ ታቦር የሚባል ተራራ አለ፣ እንዲሁም ነገረ ምጽአቱን ያስተማረበት ደብረ ዘይት የሚባል አለ፣ የተሰቀለበት ቀራኒዮ፣ የተቀበረበት ጎልጎታ የሚባል ከትርጓሜው ጋራ የተቀመጠ ቦታ ነውና የክርስቶስንም በኢየሩሳሌም ስነ ስቅለቱን እንደምናይ
በቅዱስ ላሊበላ ጎልጎታ በሚባለው ቤተ መቅደስ ደግሞ ክርስቶስ በዕለተ ዓርብ የሆነውን የተሰቀለበትን የተቀበረበትን የሚያመለክቱ በአካል ሁሉ የሚታዩ በስዕል ከድንጋዩ ከአለቱ ላይ የተፈለፈሉ ይታያሉ። በአጠቃላይ ደግሞ አብያተ ክርስቲያናቱ ከዚህ ከመንፈሳዊ አላማቸውና እይታቸው ባለፈ ደግሞ በመህንድስናው ሙያ ሲታይ ደግሞ እጅግ በጣም የሚገርም ነገር ነው ያለው። ለምሳሌ የመጀመሪያው ግሩፕ 1 የሚባሉት እነዚህ አምስቱ አብያተ ክርስቲያናት ባንድ ላይ የሚገኙበት የሰው ቅርጽ ነው ያለው ገና ከላይ ባየር ላይ ሲታይ። ለምሳሌ ከታች እግሩ ላይ ገና መጀመሪያ ሲገባ የሚገኘው መቃብር አዳም ወይም ጎልጎታ የምንለውን ነው የምናገኘው። ከሱ ከፍ ብሎ ደረቱ ላይ ደግሞ እመቤታችን ቤተ ማርያም እናገኛለን። ይሄ የልደቱ ይሄ ቤዛ ሁሉ የሚባልበት በዓሉ ትልቁ በዓል የሚከበርበት ነው። በቀኝና በግራ ቤተ መስቀልና ቤተ ደናግል የሚባሉ ደግሞ ሁለት አብያተ ክርስቲያናት አሉ። እነዚህ እንደ እጅና እንደ እግር ናቸው። ራሱ ላይ ቤተ መድኃኔ ዓለም የሚባለው በጣም በዓለም ትልቁ የሚባለው ግዙፍ ቤተ መቅደስ ያለበት ነው። ወደ 72 አምድ ያለው በዓለም የመጀመሪያ ወይም ትልቁ የሚባለው ከዚህ ፍልፍል ቤተ ክርስቲያን ላይ በሌላው ሌላ ሊኖር ይችላል። በተቀጣጠለ ድንጋይ ግን ከአንድ ወጥ በተሰራ ድንጋይ ግን ራሱን ችሎ የቆመ ምንም ነገር ሌላ ባይድ ያልገባበት ይሄ ቤተ መድኃኔዓለምና በአጠቃላዩ ከላይ ሆኖ ሲታይ እንዲህ የተዘረጋ ወይም እጁን ዘርግቶ ያለ ሰው ነው የሚመስለው። ከዚህ ባሻገር የእያንዳንዱ ኪነ ህንጻዎች ዛሬ ብዙ መሳሪያዎች አሉ። ስኳድራ አለ፣ ቱምብ አለ። እያንዳንዱ የሚለኩበት ብዙ ሜትር ብዙ ነገሮች አሉ። ነገር ግን ይሄ ባልነበረበት ዘመን አሁን ብዙዎቹ ላሊበላ ላይ ሲሄዱ አንድ ጊዜ ብቻ ደርሰው አይመለሱም። በመንፈሳዊ እይታ የሚያዩቱ ሁል ጊዜ እንግዳ ነው። በመንፈሳዊ እይታ ቃል ኪዳኑን በተለይ ደግሞ ገድሉን እያነበቡ ቃል ኪዳኑን እየሰሙ ሲቆዱ ውጡ የማይል ነው። በምህንድስና ጥበቡ ደግሞ ከላይ ወደ ታች መውረዱ ብቻ ሳይሆን እያንዳንዱ ልኬታዎች ስፋታቸው፣ ቁመታቸው ያንዱ አምድ ካንዱ ከርቦቹ እነዚህ ማይዘኖቹ ተስተካክለው ዝም ብሎ እንዲሁ ዝም ብሎ የተጠረበ ነገር አይደለም። ዝም ብሎ ያለውቀ ዝም በጉልበት ብቻ የተሰራ አይደለም። ላሊበላ ላይ ቅዱስ ላሊበላ አብያተ ክርስቲያን ላይ ገብቶ ማንም ሰው እንዲህ ቢሆን ብሎ አስተያየት መስጠት አይቻልም። በሌላ መቼም ቤተሰሪ በኋላ ይመጣን ይባላል። እንደው ሰው ምንም ተጨንቆ ቢሰራው በኋላ የመጣ ሰው እዚህ ላይ ለትንሽ ብሎ አስተያየት የሚሰጠው ነገር ይኖረዋል ማለት ነው። የቅዱስ ላሊበላ አብያተ ክርስቲያናት ግን መሪያቸው ያው መሪው እግዚአብሔር መንፈስ ቅዱስ ስለሆነ ተራዳኢዎቹ ደግሞ በቅዱስ ላሊበላ ደግሞ መላእክት ስለሆኑ ምንም አይነት ሰዋዊ አስተያየት የማይሰጥበት አድንቆ ቅድም እንግዲህ መግቢያዎት ላይ እንዳሉት ቀሲስ ማኖ ቄስ አልባሬዝ እንዳለው እንደጻፈው አይቶ ከማድነቅ ውጭ እንዲህ ቢሆን ብሎ አስተያየት የማይሰጥባቸው አብያተ ክርስቲያናት ናቸውና እንግዲህ የታነጹበት ዘመን ከ1160ዎቹ ጀምሮ የታነጹ ናቸው። ቁጥራቸውና አላማቸው ደግሞ ይሄን ይመስላል ማለት ነው። እሺ፣ እግዚአብሔር ይስጥልን አባ። እንግዲህ በኢትዮጵያ በታሪክም ሆነ በቤተ ክርስቲያናችን የምናያቸውን ቅርሶች ክህነትን ከመስፍና የያዙ አባቶቻችን ሊቃውንትም የሆኑ ዘመን ዘመን አላቸው። ለምሳሌ ከአንደኛው መቶ ክፍለ ዘመን እስከ ስድስተኛው ድረስ ያው
የትርጓሚ መጻሕፍት መጻሕፍትን ከሲሪያ ከኮፕት ከግሪክ ከመሳሰሉት የሚተረጉሙበት ዘመን ነበር። በኋላ ደግሞ 15ኛውም ላይ በምንመለከትበት ሰዓት የስነ ጽሑፍ ዘመን ነበር። እንደገና አሁን በ11ኛው ከ1101 በኋላ እነ ቅዱስ ላሊበላም እና ቤተሰቡ ሁሉ ከተነሱ ጀምሮ ደግሞ የፍልፍል አብያተ ክርስቲያናት ስራዎች በጣም ተስፋፍተው የአብያተ ክርስቲያናቱ ስራ በጣም ተጠናክሮ የቀጠለበት ነው። እንደገና የነዚህ ስራዎች ቅድም ሲገልጹ እንደነበረ በአንድ ቦታ አይደለም፣ በአክሱም አካባቢ አለ፣ በጎንደር አለ፣ በአዳዲ ማርያም አካባቢ አለ፣ በዝቋላ አካባቢ አለ። እንደነዚህ አይነት ስራዎች ዋናው ደግሞ እንደ ሞዴል ሆኖ የምናገኘው የቅዱስ ላሊበላ ፍልፍል አብያተ ክርስቲያናት ስራዎች ናቸው። ቅድምም ሲገልጹልን ካንድ ወጥ ድንጋይ ነው የተፈለፈለው። እንደገና ጠበብት ወይ ወደ ጎን ይፈለፍላሉ ወይ ወደ ላይ ይሰራሉ እንጂ ካንድ ድንጋይ ያውም ወደ ታች ወደ ምድር ገብተው የሰሩበት ነውና ሞዴልነቱ ወይም ደግሞ አብነት አድርገው የሰሩት ምናልባት የቅዱስ ላሊበላ ስራ ነው ብለን መውሰድ እንችላለን። ሌሎችም በቤተሰብ ደረጃ ነው እና ይምራነ ክርስቶስን ብናይ እና ሐርቤን ብናይ እና ይተዋረክን ብናይ ሌሎችም ከነሱም በኋላ የነበሩት በሚቻለው መጠን ብዙ አስደናቂ ፍልፍል አብያተ ክርስቲያናትን ሰርተዋል። ግን የቅዱስ ላሊበላን የሚያክል ስዕል የለም። ምናልባት እሱ ይሆን ፈርቀዳጁ ብለን መውሰድ እንችላለን። እንግዲህ በዚህ የፍልፍል ወይም የውቅር አብያተ ክርስቲያናት በሀገራችን ቀድሞም የተሰሩ አሉ። ለምሳሌ በአጼ ካሌብ እንደታነጹ የሚነገርላቸው እዚያው ላስታ ውስጥ እነ ብልባላ ቅዱስ ጊዮርጊስ፣ ቅዱስ ቂርቆስ፣ አርባይቱ እንስሳ፣ እነ ትኩርዛ፣ ሳርዝና ሚካኤል፣ አርባይቱ እንስሳ፣ እነዚህ አብያተ ክርስቲያናት እዛው ከቅዱስ ላሊበላ በ30 ኪሎ ሜትር ውስጥ የሚገኙ ከአንድ ወጥ ድንጋይ የተሰሩ ናቸው። በ6ኛው ወይም በ7ኛው መቶ ክፍለ ዘመን የተሰሩ ናቸው ማለት ነው። የቅዱስ ላሊበላን ሌሎችም በአክሱም አካባቢም በእነ አብርሃ ጽሃ የታነጹ ውቅሩ አካባቢ ይታወቃል እና የቀደመ ነው። የቅዱስ ላሊበላን አብያተ ክርስቲያናት ልዩ የሚያደርገው አንደኛ ተራራ ነው። ከዚያ ተራራ ላይ እንግዲህ በዚያን ጊዜ ሆነን ስናየው ተራራ ዝም ብሎ አይቀመጥም። እስከ ቅርብ ጊዜ አሁንም ቢሆን በደን የተሸፈነ ነው። ከዚያ ደን ውስጥ እንደዚህ የሚፈለፈል ድንጋይ አለ ብሎ ማሰብ እንደገና ደግሞ በጎን ሳይሆን ከላይ ወደ ታች መስራት። አሁን መጀመሪያ ከላይ ይጸዳሉ፣ ያጸዳቸዋል። ዙሪያውን ነው እንግዲህ የሚቀረጹት። አሁን ድንቅ የሚያደርገው ቤተ ክርስቲያኑ መሀል ላይ ነው የቆመው። ዙሪያው አጥሩ ራሱ ድንጋው ነው። አጥሩም ወደ ላይ የቆመ ሳይሆን በራሱ ያን ከቤተ ክርስቲያኑ ለመድረስ ያን ዘሎ የሚገባ የለም። እንደገና ደግሞ ውስጥ ለውስጥ ደግሞ መንገድ ነው። ራሱ መንገዱም አለው። ሰው ዝም ብሎ ቁልቁል ብቻ አይቶ አይደለም የሚገባበት፣ ምቹ የሆነ ነገር አድርጎ ሰርቶለታል። ሁለተኛ ደግሞ ይሄ መንገዱ የውሃ መፋሰሻም ነው። ደግሞ ምንም ያክል የጣለ ዝናብ ቢጥል ዝናቡ ሲቆም ፍሳሹ አብሮ ይቆማል። ልክ ከአንድ ቤት ጣራ ላይ የሚፈስ ውሃ ዝናቡ ሲቆም እንደሚቆም የቅዱስ ላሊበላ አብያተ ክርስቲያናት እዚህ የድነች ስርተ ሲስተማቸው በጣም የሚገርም ነው። ሌላው የመብራት የማግኘት ብርሃን የማግኘት እያንዳንዱ መስኮቶች ብርሃን እንዴት መጠቀም እንደሚችሉ የጠዋት ብርሃን፣ የማታ ብርሃን፣ የዛን ጊዜ እንዳሆኑ ኤሌክትሪክ ስለሌለ እንዲህ ጭልም ያሉ አይደሉም። እንደገና ደግሞ
ليلا وباتاتشو دغمو بمسكال يا شبرقو ناتشو جيتاتشو ديزايناتشو ابزانياو بمسكال يا جيتا نو ايه مالات ياو كريستوس بيتا كريستيان ي كريستوس اكال كريستوسيم يبيتا كريستيان راسو نو سلا تبالا كل كيزي عند امان ودي بيتا كريستيان سيد مياسبو مالن نو يكريستوس مكرا مسكال نو بتاليم بحديث كدان يالچو بيتا كريستيان نا يكريستوسن دومي مچرشاون ولتاو مناو دوم بمسكال لاي هونو نو نا كل كيزي سناي مسكال نو مناو ليلاو يا زمن هي مسكال طورنت ينبربس سلا نبرى يانم زمن يمياستاووس نو باتقالايو بوزو ترغوم يالو نو نا بلوي نا حديثن باند لا يمنايبت نو بلوي كداننا حديث كدان بياندندو هيدت ايه مندنو سنن يتصافو نغر زاي يمنايبت نو لمثالي زي بيت مريم لاي قنا بلن سناي لاي هارغو لاي ديفيد ستار የሚባለው የዳዊት ኮከብ ወይም የእስራኤል አርማ የሆነው ባለ 6 ቅርጹ ኮከብ አለ ከመሃሉ ላይ ደግሞ መስቀል አለው ደግሞ ያው ምናልባት እሱ አንዳንዶች እሱም በህማየት ምናልባት ሌሎች ቀራጽያን መተው የሰሩት ነው ብለው ለማከራከር የሚሞክሩም አሉ አይደለም እሱ ሳይሆን ምን ማለት ነው ይሄ የዳዊትን ስናስብ ብሉይ ኪዳንን እንድናስብ መሐል ላይ መስቀሉን ስናስብ ደግሞ ሐዲስ ኪዳንን እንድናስብ ነው ሌላው እነዚህ ነገስታት በታሪክ የሰሎሞናውያን ናቸው እንግዲህ ያጼ ድልና አድ የሴት ልጃቸው የመሶበ ወርቅ ልጆች ስለሆኑ እስከ ቅርብ ጊዜ ድረስ እንግዲህ ኢትዮጵያ እንግዲህ በስሮ መንግስት የምትመራ ሀገር ስለነበረች እስከ አጼ ኃይለ ሥላሴ ድረስ ያንን ሰሎሞናዊ ማንነታቸውን የሚገልጽ ነው ማለት ነው በርካታ ብሉይና ሐዲስን የሚያጣቅሱ ምሳሌዎችና ትርጉሞች ናቸው ያሉት መቃብር አዳምን አይተን እዛ ጎልጎታ ቤተክርስቲያን ላይ ምሳሌውን ወደስ ስንገባ ደግሞ ጎልጎታን ደግሞ ቀጥታ እናገኛለን ማለት ነው ገና አንድ ሰው ለምሳሌም ሲገባ የመጀመሪያውም ያገኘው ይሄ ማን ነው ሲባል የመቃብር አዳም ነው ተብሎ ነው እንግዲህ ኢየሩሳሌም ነው የሚወስደው ያ ቦታ ልክ ኢየሩሳሌም እንዳለ ነው የሚሰማው ሌላው የቅዱስ ላሊበላ አብያተ ክርስቲያናት ኪነ ህንጻ በመንፈሳዊ እይታ በዚህ በሐዲስ ኪዳን ትርጓሚዎች ናቸው የቤተ ክርስቲያን ሁሉም ቤተ ክርስቲያን የሚገባው ከምዕራብ ወደ ምስራቅ ነው ይሄ ማለት በብሉይ ኪዳን የነበረችው ቤተ ክርስቲያን መግቢያዋ ከምስራቅ ወደ ምዕራብ ነው ያው ረደተ ሲኦል አለ ሲሉ ነው የሐዲስ ኪዳን ቤተ ክርስቲያን ግን ከምዕራብ ወደ ምስራቅ ነው ምዕራብ ያው የሲኦል ምስራቅ የገነት ምሳሌ ነው ተብሎ ስለሚነገር እና ሁሉም አብያተ ክርስቲያናት መግቢያቸው ከፀሐይ መግቢያ ወደ ፀሐይ መውጫ ነው ይሄ ማለት እንግዲህ ወደ ብርሃን ነው የሚሄደው እንግዲህ ይሄ ደግሞ በቅዳሴያችንም ወደ ምስራቅ ተመልከቱ ይላል ምስራቅ ብዙ ነገር ነው ምስራቅ ማህደረ እግዚአብሔር ነው ምስራቅ የፀሐይ መውጫ እንደመሆኑ አመጣን ምስራቅ እመቤታችን ድንግል ማርያም ናት ምስራቅ ፀሐይ ጽድቅ ኢየሱስ ክርስቶስ የተገኘበት ነውና ይህንን ሁሉ የሚያሳይ ጥበብ ነውና አሁን ዓለም የሚደነቀው በመጀመሪያ በመሰራት ሳይሆን ያጠቃላዩ ቀደም እንዳልነው የኪነ ህንጻ ጥበቡ ሰው ሰራቸው አሁን እንግዲህ ዩኔስኮ የመዘገበው ምን ላቸው እንግዲህ ዩኔስኮ ዝም ብሎ ተሰራው ቤት ሁሉ አይመዘገበም በአለም እንግዲህ የመጀመሪያው ዩኔስኮ በአለም ከመዘገባቸው 12 ውስጥ በሀገራችን የመጀመሪያው ደግሞ የቅዱስ ላሊበላ አብያተ ክርስቲያናት ናቸው ማለት ነው ዝም ብሎ ስለታነጹ ብቻ ሳይሆን አይምሮ የሚይዝ ነገር አሁንም የመጡ ጎብኚዎች ጥበበኞች ታላላቅ ሰዎች ሁሉ አይተው አድንቀውት የሚሄዱ ታሪክ ስለሆነ በዚህ ነውና ለመጀመሪያነቱ ከሱም በፊት የታነጹ አሉ እስካሁንም ድረስ በሀገራችን አይቋረጥም ያው ኢትዮጵያው ያለ መስራታችን የሚያረጋግጠው አሁን እስከ ቅርብ ጊዜ ድረስ ሁሉ በሀገራችን አንድ መንኮሳት ባይታውያን ይፈለፍላሉ ነገር ግን
ይሄነ 800 ወይም 900 አመት ሙሉ ምንም ድሳስ አይደረግለ ጸንቶ የኖረ ቤተክርስቲያን ነው። ሌሎቹ ግን ተሰርተው 50 60 አመት አይቆይ በዘመናችን አሁን የተሰሩ እዚ ጨጨው አካባቢ አሁን የተገነቡ ነበሩ አሁንም ጋሸና አካባቢ የተሰሩ ነበሩ ነገር ግን ገና በ10 በ20 አመታቸው ነው የሚፈርሱት አሁን ገና 50 አመት ሳይሆኑ ይፈርሳሉ። ያኛው ድንጋው ራሱ የተለየ አለትነት ያለው ድንጋይ ነው። ይሄ በእግዚአብሔር ጥበብ ካልሆነ መስራት የማይቻል ነውና ስራዎቹ አሰራሩ ድንቅ ስለሆነ ነው እንጂ ከሱም በፊት ከሱም በኋላ ሊሰራ ይችላል። አዎ ይሄ ኢንዲጂነስ ኦውቀት ወይም ደሞ ሀገር በቀል ጥበብ ስለሆነም ሌሎች አባቶች ሌሎች እናቶች ይሄንን ስራ እስካሁን ድረስ ማቀጠሉ ያንን ጥበብ ተከታታይነት ወይም ተከታታይነት እንዲኖረው አድርገዋል። ሌላው ቅድም ሲገልጹልን ምንም የቅዱስ ላሊበላ በደብረ ሮሃ እነዚህን አብያተ ክርስቲያናት በኢየሩሳሌም አምሳል ለመስራት ዋናው ተምኔቱ የነበረው ወደ ኢየሩሳሌም አባቶቻችን እናቶቻችን ሲሄዱ ረጅም ርቀት ስለሚጓዙ ትራንስፖርትም ስለሌለ በመንገድ ላይ አውሬም እየበላቸው በመንገድ ያረፉ ብዙ ስቃይም ስለነበረ እግዚአብሔር ፈቅዶለት በኢትዮጵያ ሊሰራ ቻለ የሚል ነገር ነው ያስረዱን መጻፍቱም እንደዛ ነው የሚሉት። በየአመቱ ላሊበላ ከሚታወቅበት ክብረ በዓላት እንግዲህ ሌሎችም እንዳሉ በኋላ ይነግሩናል የልደት በዓል አከባበር ልዩ ነው። ከሌሎቹ በዓላት ልደት በላሊበላ ላይ የተመረጠው ለምንድን ነው? እንደገና ደግሞ ያለው ስነ ስርዓት የተመረጠበት ቦታ የተመረጠበት ተራራ ቤዛ ሁሉ ተብሎ በሚባልበት ሰዓት የሚኖረው መንፈስን የሚገዛ ጣዕመ ዝማሬ ቦታው እንደገና ልደት መመረጡ ጣዕመ ዝማሬው እንዴት ነው ሊመረጥ የቻለው? በጣም ጥሩ ነገር ነው። ይሄ እንግዲህ ቅዱስ ላሊበላ ኢየሩሳሌምን ወደ ኢትዮጵያ መጣ ስንል በአጠቃላዩ በምሳሌ የሚገለጡትም በተግባር የሚታዩትንም ጭምር ነውና እንግዲህ መጽሐፍ ቅዱስ ክርስቶስ በተወለደ ጊዜ የሰማይ መላእክት ወደ እረኞች ሄደው እነሆ የዓለም ብርሃን ዛሬ ተወለደ ብለው ነገሯቸው። እረኞቹም የመላእክቱን ቃል ሰምተው ወደ ቤተልሔም ሄዱና እናቱን ሕፃን ታቅፋ አገኙአት ይላል። በዚህ ጊዜ እንግዲህ የሰማይ መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ለእግዚአብሔር በሰማይ ምስጋና ይገባል በምድርም እርቅ ተጀመረ ብለው የሰው ነጻነት ይሰጠው ዘንድ ብለው አመስግነዋልና ይቺ ቤተክርስቲያናችን አሁንም ሁልጊዜ የምታስበው ያን ነው። እንግዲህ ስለዚህ የቅዱስ ላሊበላ አንደኛው አብያተ ክርስቲያናትን ሲሰራ ቅድም ከሰጠናቸው ዝርዝሮች አንዱ ደግሞ ይህንን በመጽሐፍ ያነበብነውን በተግባር የምንከውንበት ቦታ ሰርቶለታል። ራሱ ቤተ ማርያም መካከል ስትሆን በዙሪያው ያለውን ገደል ለእንቅስቃሴ እንዲያመች አድርጎ ነው የሰራው። በአካባቢው አጠራር ማሜ ጋራ ይባላል። ያው ከፍ ያለ ተራራ ማለት ነው። እሱን ራሱ ለዚሁ አገልግሎት ነው የሰራው ማለት ነው። ዛሬ ላሊበላን እዛ ሄደን እንድናገለግል በዓል እንድናከብር ሲደረግ ለምንድን ነው ሲባል አንደኛው ኢየሩሳሌም ነው። ላሊበላ ያው የልደት እዛ መገኘት ኢየሩሳሌም መገኘት ነው። ሰብአ ሰገልን እያስታወስን መላእክቱን እያስታወስን እረኞችን እያስታወስን ነው እዛ የምንውለው ማለት ነው። እንግዲህ ኢየሩሳሌም ባንሄድ የቻለ ሰው ኢየሩሳሌም ከሚሄድባቸው አንዱ ልደት ነው። ሌላው ደግሞ የፋሲካ ወይም በዓለ ሃምሳ ሊሆን ይችላል ማለት ነው። እና ወደ ቅዱስ ላሊበላ የሚሄዱ ሳሚዎች ምን ማለት ነው? ኢየሩሳሌም
ክርስቶስ የተወለደበት ቦታ ላይ درسوا ማለት ነው ከዚያ ከደረሱ ደግሞ ምን ማየት አለባቸው ደግሞ ክርስቶስ እንዴት እንደተወለደ መላእክት እንዴት እንዳመሰገኑ ረኞች እንዴት እንዳመሰገኑ ደግሞ ያንን ያሉ ማለት ነው ሬወኖሎት አይኮትወ መላእክት ይላል ቅዱስ ያሬድ በዚያ ለዘተወልደ ማርያም ቅድስት ድንግል ከቅድስት ድንግል ማርያም የተወለደውን ክርስቶስን ነቢያት አዩት ማን ነው እረኞች አዩት መላእክት ደግሞ አይኮት ዋመሰገኑት ይላልና ያንን ምስጋናው እንዴት ነበር እረኞች እንዴት አዩት የሚለውን ነገር ለማሳየት ግማሾቹ ካህናት በላይ በተራራው ላይ ሆነው ግማሾቹ ደግሞ እታች ቤተክርስቲያኑን የቤተ ማርያም ቤተክርስቲያን እየዞሩ ይህንን ቤዛ ሁሉ ዓለም ዮም ተወልደ የዓለም መድኃኒት ዛሬ ተወለደ ይላሉ ይህንን መላልሰው 99 ጊዜ በመነጋገር እየዞሩ ያመሰግኑታን ማለት ነው ያ ማለት እንግዲህ ላሊበላን እዛ የሚከበርበት እንግዲህ የሁለት ጦር የሶስት ጦር ከምስራቅ ከምዕራብ ከሰሜን ከደቡብ ከምን ላይ ኢትዮጵያ ክርስቲያኖች በግራቸው ጥሬ እየቆረጠሙ ውሃ እየጠጡ በየመንገዱ ያደሩ ባይታውያኑ በተለይ እንግዲህ የቀድሞዎቹ የሚስሙት ቤተክርስቲያን ነውና ምክንያቱ ልደትን ከዚያ የምናከብርበት አንደኛው ለዚህ ምሳሌ ሆኖ ስለተገኘ ነው ሌላው የጻድቁ የቅዱስ ላሊበላ ልደት በዚሁ ቀን ነው ታይሳስ 29 ስለሆነ ይሄንን ለማክበር እንግዲህ ገናን ቤዛ ሁሉ የሚለውን ልዩ በሌላ ቦታ የማይገኝ ምስጋናው በርግጥ ያው ቅዱስ ያሬድ ያዘጋጀው ነው ቅዱስ ያሬድ የደረሰው ነው ቤተክርስቲያናችን በሁሉም ቤተክርስቲያን የሚዘመር ነው ነገር ግን በእያንዳንዱ ቤተክርስቲያን ማህሌቱ ይቆማል የሚቆመው ግን በተለመደው ማህሌት ብቻ ነው እዚህ ግን ልዩ የሚያደርገው ከቅዳሴ በኋላ በዚህ በተራራው ላይና ከመሬት ላይ ሆነው የተጎነበሱ ወገባቸውን አደግድገው ካባ ጥንግድርብ ለብሰው የሚያገለግሉት አገልግሎት ልክ ያን የቤተልሔሙን የመወለዱን ቀን የሚያስታውስ ስለሆነ ነው ከዚህ ጋር ተያይዞ ዮርዳኖስ አለ ስንል የጥምቀቱም ላይ በሀገራችን ታቦታት በአንድ ላይ ሆነው እንዲከበሩ ካደረጉት አንዱ ቅዱስ ያሬድ ነው ማለት ነው። የጥምቀቱ ቃለ እግዚአብሔሩ በቅዱስ ያሬድ የተጀመረ በቅዱስ በማን ነው በአጼ ገብረ መስቀል ጊዜ የተጀመረ ቢሆንም ታቦት ይዞ ወደ ወንዝ ወርዶ ደግሞ ጥምቀትን ማክበር ደግሞ በቅዱስ ላሊበላ ነው። ምክንያቱም 10 ቤተ መቅደሶች አሉ ካንድ ላይ እነዚህ የሚተዳደሩት በአንድ መምህር ነው ባንድ አስተዳደር ስለሆነ ስለዚህ አገልጋዮቹም በፈረቃ እየዞሩ የሚያገለግሏቸው ናቸው ይሄን አገልግሎት ባንድ ላይ እንግዲህ ታቦት ይዞ ለመውጣት ሁሉም 11 10ም አብያተ ክርስቲያናት እዛው ዮርዳኖስ ላይ ይዘው ይወርዳሉ ማለት ነው እዛ ላይ አገልግለው ሁሉም ታቦታቸውን ወደ የቤተ መቅደስ ይዘው ይመለሱ ስለነበር ንጉሱም በተገኘበት ጳጳሱም መምህሩም በተገኙበት ይህንን ባንድ ላይ ለማክበር እንግዲህ ባንድ አስተዳደር የነበረ የዛን ጊዜ የቅዱስ ላሊበላ ብቻ ነው ማለት ይችላል በሀገራችን ደረጃ ዛሬም እንኳን ራሱ በተለያዩ ሀገሮች ሁለት ቤተክርስቲያን እንኳን እንዳረቃ ማስተዳደር ይከብዳል እዛ ግን 10 ቤተ መቅደስ ከ1000 በላይ ካህናት የሚተዳደሩት ባንድ ላይ ነውና ለዚህ የጥምቀት በዓል ሜዳ ላይ እንዲከበር የገና በዓል እንዲከበርም የዛን ጊዜ በንጉሳዊ አዋጅ የታወጀበት ነበር ማለት ነው እንግዲህ የቅዱስ ላሊበላ ውቅር አብያተ ክርስቲያናት የዓለም ቅርስ ሆኗል የዓለም ትኩረት ነው በዓለም ላይ በጣም ጥንታዊ ሆነው ከሚገኙት አንዱ የቅዱስ ላሊበላ ነው እስካሁን አገልግሎት እየሰጠ ቤተ መቅደስ ሆኖ ያገለገለ ያለ ፍልፍል አብያተ ክርስቲያናት ነው ያለበት ስለዚህ የዓለም ትኩረት ነው እንደገና ደግሞ የሀገራችን ኢትዮጵያ ዋና ቅርስ ነው ተማሪዎች በትምርታቸው በስራተ ትምርት ውስጥ ተካተው የቤተ ጊዮርጊስ ስዕል ሁሉ
የቅዱስ ላሊበላ ፍልፍል አብያተ ክርስቲያናት አጠቃላይ ታሪካቸው ሁሉ እየተዘከረ ከቀድሞ ጀምሮ ስንማሩ የመጣ ነው። አሁንም ድረስ ይኑር አይኑር እንግዲህ እናየዋለን። ስለዚህ የሀገር ቅርስ ነው። እንደገና ደግሞ የቤተ ክርስቲያናችን ሀብት ስለሆነ ከላይ ከመንበረ ፓትርያርክ ጀምሮ የቤተ ክርስቲያኒቷ ትኩረት አለው። እንደገና ስንመጣ ደግሞ እናንተ እያገለገላችሁ እየቀደሳችሁ ያንን ቅርስ እየጠበቃችሁ የሚመጣውን በሃይማኖት የሚመጣውን እያስተናገዳችሁ ለምርምርና ለጉብኝት የሚመጣውን እያስተናገዳችሁ አገልግሎቱ እየተፋጠነ እየቀጠለ ሄዷልና እንዴት ነው ይሄን ሁሉ አገልግሎት የዓለም ቅርስ የሀገር ቅርስ የቤተ ክርስቲያን ሀብት የሆነውን በስጋም በነፍስም ጥቅም የሚያሰጠውን በስጋም ዕውቀት በነፍስም ዕውቀት የሚጨምረውን ምስጢራተ ቤተ ክርስቲያን የሚፈጸሙበትን ቤተ ክርስቲያን እንደው በተለይ የሚነግሩኝ አሁን ከሁለት ዓመት በፊት የነበረው ንገሩኝና ከዛ በኋላ ያለውን ደግሞ እናያለን። እንዴት አድርጋችሁ ነው የምትጠብቁት? ይሄ ሁሉ እንዴት ነው የሚተዳደረው? ማን ነው የሚረዳው? ማን ነው የሚጎበኘው? ዩኔስኮ ወይም ደግሞ የዓለም ቅርስ ጥበቃ ቢሮዎች ይህንን እርዳታ ያደርጋሉ ወይ? ከሀገራችን ከመንግስት ጀምሮ ያለው ትኩረት ምን ይመስላል? ቤተ ክርስቲያናችን ትኩረቷ እንዴት ነው? የሚሉትን ነገሮች እንደው አጠር አድርገው ቢያነሱልን። እሺ፣ ያው የቅዱስ ላሊበላ አብያተ ክርስቲያናት እንግዲህ በተለይ ከ1971 ዓመተ ምህረት ጀምሮ ያው በዩኔስኮ ሲመዘገብ ከዚያ በፊት እስከ ቀዳማዊ አጼ ኃይለ ሥላሴ ድረስ የነበረው የኢትዮጵያ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያው እስከ ሲሶ መንግስት የነበራት ርስት ጉርት የነበራት አብዛኛው ስልጣን ሁሉ የነበራት ናት። ምክንያቱም ነገስታቱን ቀብታ የምታነግስ ቤተ ክርስቲያኗ ስለነበረች ማለት ነው። ቤተ ክርስቲያኗ ያልፈቀደችለት መንገስም አይችልም እና በስልጣንም ልጆቿ ሊቃውንቱ የፍትሐ ነገስቱ መምህራን ገብተው የሚፈርዱበት በርስት በጉልቱም የአገልጋዮቹ በአጠቃላዩ ለቤተ ክርስቲያን አገልግሎት ደመወዝ ማስቀደሻ ማስወደሻ የሚሆነው ነገር ሁሉ ከመንግስት የምትካፈለው ነበራት። ከለውጥ ከዚህ የተነሳ እንግዲህ ወደ በኋላ ስንመለከት እንዳሁን ከአብያተ ክርስቲያናቱ በዩኔስኮ ከመመዝገባቸውን በፊት ከአጼ ምኒልክ ጀምሮ በተለይ እንግዲህ ወደ 800 ዓመት በላይ ስለቆየ እርጅና ሲታይበት ሌሊትም ማነው ክረምቱም በጋውም የሚያልፍበት ስለሆነ አንዳንድ ቦታ በነበረው የጥገና ስራ ላይ ይሄ ይካሄድ የነበረው በቀጥታ በቤተ መንግስት በኩል ነው ማለት ነው። ነገስታቱ እስከ አጼ ኃይለ ሥላሴም በርካታ ታሪክ አላቸው። እዛ ላይ እንግዲህ ቅርሱን ለማስጠገን እንዴት ይሁን የሚል ለማልማት ለመንከባከብ የመንግስትም ትኩረት ስለነበረ ነው። እንግዲህ በፊት ቀደም ብሎ የተሰራው ነው እንግዲህ በኋላ በደርግ ጊዜ የተመዘገበው በመንግስታቱ ደረጃ ትልቅ ትኩረት ያለው ነው። እንግዲህ ለምሳሌ ታላላቅ እንግዳ ሲመጣባቸው ቀዳማዊ አጼ ኃይለ ሥላሴ ከሚያስጎበኟቸው አንዱ የመጀመሪያው ላሊበላ ነው። የሀገር መሪዎች ሲመጡ አዲስ አበባ እንደደረሱ ወደ ላሊበላ ይወስዳሉ። ከዚያ ወደ አክሱም እንዲህ ነው የሚወስዱት። ምክንያቱም የሚኮሩበት ነው። እንደ ሀገር እንደ አፍሪካ ይሄ የእኛ ነው ብለው የሚኮሩበት ታሪክ ስለሆነ የመጀመሪያው በኢትዮጵያ ከተሰሩ አምስት ያልበለጡ የአየር መንገዶች አንዱ ላሊበላ ነው። ለምንድን ነው እንግዶችን ለማስጎብኘት ግዴታ አውሮፕላን መታዘዝ ስለነበረበት እና በርካታ እስካሁን እስከ ቅርብ ጊዜ ድረስ የዓለም መሪዎች ከአዲስ አበባ ቀጥሎ
ويترق طعامي بلا لي ولا نومي ونو نا بماست أجنم درجة بماست أبكم درجة بنقصه نقصتم بجتنا برو جنزو هلونا برو برا علىو ليان دان راجل جاي كهانات نايت بق أسرات نيوش برنا برا مسد ياو ليستي بالال ياو سو بمت أنا ياو كنسو كنسو هون متين إن شاء الله ميجرم هون ككرسنا توريزم مينستير وده سدستش ما نعرفش سدست ما توبر راكاي ما نيزان جزية بتأجرابر يكفلينا برو يزيها قال جايوش كهونو يشك أرثالج يزان جزية إنجلي دولارنا ربتنا مالتنا إنجلي باوندي بالبتينا برو نونا إنجلي ببيت من جست بكل يالله تكراتي هنوم يمسلينا برو أهوني ميانة ياو كاتلوال بمتانوم بيهون عندنا نجزي أو هنا كتلي كنقصنا جست سلطان ملك الجمهورية الله يكذا كذا يبيت كريستيان طلعت شيء على بته كومنستو بتأم بيت كريستيانان كنقصنا جستو قارا أوروي مفرج عملك هكذا دار له هنا زروز رجلي ما يكروت هاك قصله هنا عند عالمن يتوبيا منجست ك بفرار ما باتشو سمن من نتو تاندو كرست بق أنانك بكابي أندو سلنا برا ياو أندان روتشو ساي متشاچوم بيهون قديثا هنن ول سلم ما يفرسو كعالم سلم يلايو بينسكوم سلم يتأيكو ساي ودو بقدر تنداو بمس مسلم بيهون يميهدو تنقدر يتأيالنا هون باللوم بزي بكرسون ب ماست أجن درجة كفتني أوك أتنا جنز بيميت أيك بمهنو ينبت ملكة إثيوبيا من جست أهون بهون إثيوبيا كرس بالسلطة الناتوريز مينستر كتتها كبيت كريستيان وعارا هونو يسارال ببيت كريستيان درجة ناوي كدوسوا عليه ولا منهم بينسكو يمزج بهم على ما كفوك النابين روم كان را إثيوبيا بيت كريستيان داندونهم يقاطروا إن የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያንን መዋቅራዊ አደረጃጀት ይጣቀማል ለምሳሌ ቀደም ሲል ያው በንጉሰ ነገስቱ መምህሩ የሚሾመው ከንጉሰ ነገስቱ ነበር ባሁን ደግሞ ባለው መዋቅር ደግሞ ከፓትርያርኩ ነው ማለት ነው በሀገረ ስብከቱ ሊቀ ጳጳስ አቅራቢነት መምህሩ የሚሾመው ከዛው ከ ቅዱስ ፓትርያርኩ ነው ማለት ነው ያው የቦታው ስም መጠሪያ መምህር ተብሎ ነው የሚጠራው የሚያስተዳድረው ደግሞ 10ሩንም የተመቅደሶቹ ወይም 11ሩንም በአንድ ላይ ነው የሚያስተዳድረው ያው ባለው ጠቀሜታ ልክ የቤተ ክርስቲያናችን አይከን ነው እንደ ዓለም በዩኒስኮ ለምሳሌ ኢትዮጵያ በዩኒስኮ ስብሰባ ከመትጠራበት አንዱ ላሊበላን ወክላ ነው ማለት ነው ሌሎችን ወክላ መሄድ አትችልም የዓለም አቀፍ ጉባኤዎች አሉ መንፈሳዊ ቅርሶች የሚባሉት ከነዚህ እንደውም በአፍሪካ ሊሆን ይችላል ምን ሄደውኛ ስለዚህ የቤተ ክርስቲያኗ ኩራት ነው ታላላቅ የአሃታ ቤተ ክርስቲያናት ወይም ሌሎችን ፓትርያርኮች በሚመጡ ጊዜ ደግሞ ቅዱስ ፓትርያርኩም ወይም ጠቅላይ ቤተ ክህነቱ ለማስቆምኘት ከመወስደው ደግሞ ወደ ቅዱስ ላሊበላ ነው ማለት ነውና የዚህን ያክል ሰንሰለት ይያለው ያው በችግሮች ጊዜ ግን ያው አንዳንድ ክፍተቶች ኖራሉ ሆኖም ግን ዝሮ ዝሮ ማዋቅሩ ግን በቤተ ክህነቱም በቤተ መንግስቱም እንደዚህ አይነት ሰንሰለት አለው ማለት ነው ያው ይሄንን ቅርስ እናንተ እስካሁን እየጠበቃችሁ ነው አገልግሎት እየሰጣችሁ ነው ቅርሱ በጎብኚዎችም ተደራሽ እንዲሆን ያደረጋችሁ ነውና ምን ያህል አገልግሎቶች አሉ ለዚህ ብቁ የሆኑ በመንፈሳዊም እንደገና ደግሞ እንግዶችን ተቀብሎ በማስጎብኘት ለምርምር የሚመጡት ሰዎችንም ደግሞ አስፈላጊው መረጃ በመስጠት እንዴት ነው ያገለግላችሁ ያላችሁት እንግዲህ ከተማዋ እንግዲህ ከተቆረቆረች ረጅም ጊዜ ቢሆንም ያለው መልካ አምድራው ያቀማመጥ ተራራማ ስለሆነ ብዙ ህዝብ የሚይዝ አይደለምና እንግዲህ በአጠቃላይ እንግዲህ ከ60 እስከ 70 ሺ ህዝብ ነው የሚኖርባት ከተማውናን በገዳሙ ዙሪያው ያለው
أبيات كريستيانا توني ميا على غرورهمو كأندش بلاي كهانا تعلو مالتنا هنغري باعكراشن مجمع رأونا هنغري تلو كونو مالتنا باندك كبابي يعني هاكل سفيا على جايو تعلو بيت بيت كريستيان نو مت ترى دروك أتما مهنا بيت كريستيانو بتوريزمنا بتوريست جابينو داوزت أنا بمتو مالتي تشالال እንዲ ስለሆነ እንግዲህ ያው የቤተ ክርስቲያናቱ አገልጋዮቹ እንደማንኛውም አገልግሎት ያው አመት እስከ አመት ቅዳሴ የሚቀደስበት ሰዓታት የሚቆምበት ያው ገዳማዊ ደብር ነው ሌላው በርካታ ያብነት መምህራን ያሉበት ነው በመቶ የሚቆጠሩ አብነት መምህራን አሉበት ማለት ነው ካንድ ሹ መካከል ከመቶ በላይ የሚሆኑት ወንበር ተከለው ዘርግተው የሚያስተምሩ ሊሆኑ ይችላሉ ያው አሁን እንትን ይያለ እንደ ድሮ ሲሆን አሁን ግን ያው እየቀነሰ ያው ትምርቱም ላሰጣጥ እንዲያመች በተወሰኑ ያዳሪ ትምርት ቤቶች እየተቋቋሙ በሱ ነው የሚማሩት ሌላው ቱሪስት የሚያስጎበኙ የጋይድ ማህበር አለ ሁለቱንም ነው የሚይዙት ቋንቋ ይማራሉ ለፈረንጆቹ በሚናገሩት እንደገና ደግሞ የቤተ ክርስቲያኗን ታሪክ ደግሞ ያጠናሉ ይሄንን ሁለቱን ይዘው ፈቃድ ይሰጣቸዋል ከቤተ ክርስቲያኗም ከቱሪዝም ሚኒስትርም እዛው ቅርንጫፍ አለ የክልሉ ዞን እዛው ድረስ ብሎ የሚመጣ በዚህ በዚህ መዋቅር ውቅና ተሰጥቷቸው መለዩ ይዘው የሚያስጎበኙ ከነሱ ውጭ ማስጎብኘት አይቻለም ሌላው ለእንግዳ ማረፊያ የሚሆኑ በርካታ ሆቴሎች አሉ ደረጃቸውን እየጠበቁ ለእንግዶች ማረፊያ የሚሆኑ ሆቴሎች አሉና የአብያተ ክርስቲያናቱ እንግዲህ መንፈሳዊ አገልግሎቱን በዚህ ስንመራ ይሄ የማስጎብኘቱንና የሆቴል አገልግሎቱን ደግሞ ህዝቡም የሚሳተፍባቸው ናቸው ማለት ነው የቤተ ክርስቲያኗ ቢሮ ላይ የራሱ ሙዚየም አለ እዚህ ጋር ግን የሚያስጎብኙ ደግሞ ዲያቆናቱ በዘመናዊው 1 ዲግሪ 2 ዲግሪ ድረስ ያዙ በቋንቋም በአስተዳደርም የቅርስና ቱሪዝም ትምርት ያላቸው ይነንም ይሰራሉ ማለት ነው አርማጮቻችን ተመልካቾቻችን በመከታተል ላይ የምትገኙት በሰሜን አሜሪካ በማህበረ ቅዱሳን የሚዲያ ክፍል ዝግጅት ክፍል ላይ ነው በዚህ ሰዓት ከአባ ጽጌ ስላሴ መዝገቡ የደብረ ሮሃ ቅዱስ ላሊበላ ወቅራ ቤተ ክርስቲያናት መምህር አስተዳዳሪ ጋር ውይይት ያደረግን ነበር ሁለተኛውን ክፍል ሳምንት እንመለሳለን ብሔር ጸባዖት አምላክነ